መልካም የሥራ ዘመንና ስኬታማ የሥራ ዓመታት እንዲሆንሎ በክልሉ መንግሥትና በራሴ ስም እመኝልዎታለሁ። በዚህ አጋጣሚ ለክቡር ጠቅላይ ሚኒስትራችን ደማቅ አቀባበልና አጋርነታችሁን በዚህ መልኩ ለገለጻችሁ ከሁሉም የክልላችን አካባቢዎች ለመጣችሁ በተለይም ለአዋሳ ከተማና ለአካባቢው ሲዳማ ዞን ተሳታፊዎች ከፍ ያለ ምስጋናዬን አቀርባለሁ። በመጨረሻም ክቡር የኢፌዴሪ ጠቅላይ ሚኒስትር በዚህ ስታዲየም ለታደመው መሆን መላው ለክልላችንና ለሀገራችን ሕዝብ መልእክት እንዳስተላልፉ በታላቅ አክብሮት ይጋብዛለሁ። በታላቅ አክብሮት እንቀበላችኋለን። አይቴ ኬሮ ሰሮ ኡማ ፈያንኩም። የተከበራችሁ የደቡብ ብሔር ብሔረሰቦችና ሕዝቦች፣ የተከበራችሁ የመንግሥት ከፍተኛ የሥራ ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሐዋሳ ከተማና አካባቢ ነዋሪዎች፣ ክቡራትና ክቡራን፣ ታቦር ተራራን ከራስጌ የሐዋሳን ሐይቅ በግርጌ አድርጋ ከዕድሜዋ በላይ በፈጣን እድገትና ግስጋሴ ላይ በምትገኘው የክልሉ መዲና በሆነችው ውቢቷ የፍቅር ከተማ ሐዋሳና በእንግዳ ተቀባይነት ሕዝቦቿ መሃል በመገኘት በዚህ ሁኔታ መልእክት ማስተላለፍ በመቻሌ የተሰማኝ ልዩ ክብር ልገልጽላችሁ እወዳለሁ። የደቡብ ኢትዮጵያ ሕዝቦች የኢትዮጵያዊነት በህብረ ብሔራዊ ቀለማት ያጌጡ የአንድነትና የአብሮነት ረቂቅ ሸማ ድርና ማጎኖ የተወዳጀበት የታላቋ ኢትዮጵያ ነጸብራቅ ትንሿ ኢትዮጵያ ናት። የዚህ ክልል ሕዝብ እንደ ሌሎች ኢትዮጵያዊ ሕዝቦች ሁሉ የረጅም ዘመን ታሪክና የጥንታዊ ስልጣኔ ባለቤት መሆኑ ለኢትዮጵያውያንም ኢትዮጵያን ለሚያውቁ ሁሉ የሚታወቅ ሀቅ ነው። ከ4000 ዓመታት በላይ የዘለቀ የእንሰትን ጨምሮ የሰብል ልማት እርሻ፣ የሥነ ጥበብና የዕደ ጥበብ ሙያ፣ የተለየ የዘመን አቆጣጠር፣ የተደራጀ ጥንታዊ አስተዳደርና ፖለቲካዊ ሥርዓት ባለቤት የሆኑ ሕዝቦች ያሉበት ድንቅዬ ክልል ነው። ክቡራትና ክቡራን፣ የደቡብ ብሔር ብሔረሰቦችና ሕዝቦች ትናንትናም ዛሬም ኢትዮጵያ ነጻነቷና አንድነቷን ጠብቃ እንድትኖር ከተቀረው የአገራችን ሕዝብ ጋር በአብሮነት በመሰለፍ በተለያየ የጦር ግንባሮች ታላቅ ጀግንነት የፈጸመ ኩሩና ጀግና ሕዝብ ነው። የክልሉ ሕዝብ በቀጣይነትም ኢትዮጵያ ሉዓላዊነቷን ጠብቃ እንድትቀጥል በከፍተኛ የአርበኝነትና የአገር ፍቅር ስሜት የድርሻውን በመወጣት ለሀገራችን ህልውና አለኝታ እንደሚሆን ያለኝን ጽኑ እምነት በዚህ አጋጣሚ ልገልጽላችሁ እወዳለሁ። ይህ በሰላም ለመጡበት ሁሉ እጁን ዘርግቶ ያለውን አካፍሎ መኝታውን ለቆ በአብሮነት ለመኖር ከፊት ተርታ የሚሰለፍ ድንቅ ባህል ያለው ሕዝብ ነው። በሀገር ባለቤትነትና በማንነታቸው ኮርተው ከሌሎች የሀገራችን ሕዝቦች ጋር በወንድማማችነትና በጋራ ለመኖር ለዘመናት ያካሄዱት የአርበኝነት ተጋድሎ እና የከፍል መስዋዕትነት የምንዘክረው ብቻ ሳይሆን ዘብ የምንቆምለት ዓላማም ጭምር እንደሆነ ላረጋግጥላችሁ እወዳለሁ። የሲዳማ፣ የወላይታ፣ የጉራጌ፣ የቀቤና፣ የሃዲያ፣ የማረቆ፣
የስልጤ፣ የጌዴኦ፣ የዳውሮ፣ የጋሞ፣ የጎፋ፣ የየም፣ የአይዳ፣ የባስኬቶ፣ የከምባታ፣ የሃላባ፣ የጠምባሮ፣ የዶንጋ፣ የቡርጂ፣ የኮንሶ፣ የደርሼና ኮሬ ህዝቦች ያደረጉትን የመወዝ ሽረት ትግል ያደረጉትን የሞት ሽረት ትግል በማስታወስ የእናንተ ታሪክ የሚያበቃ ሳይሆን የከፋ፣ የቤንች፣ የሸካ፣ የመኢንቲና የደቡብ ኦሞ ህዝቦች እስከ አድዋ ጦርነት መባቻ ድረስ ገባርነትን ለመከላከል ችለው እንደነበር ብቻ ሳይሆን ለመብት ለነጻነታቸው ያደረጉት ተጋድሎ ሁሌም በኢትዮጵያ ታሪክ ውስጥ ደምቆ የሚዘከር መሆኑን ላረጋግጥላችሁ እወዳለሁ። ይህ ክልል በልዩነት ውስጥ አብሮ መኖር እንደሚቻል ያስመሰከረና አርያ መሆን የቻለ ክልልና ህዝብም ጭምር ነው። በልዩነት ውስጥ ጠንካራና ጽኑ የሆነ አንድነት ያለው እንዲሁም ግሩም የሆኑ የጋራ እሴቶች ባለቤት የሆነ ህዝብ መኖሪያ ክልል መሆኑ ለኢትዮጵያ ሁሉ በምሳሌነት የምንገልጸውና በየዕለቱ የምንማርበት ህዝብና ክልል መሆኑን እንዲሁ ልገልጽላችሁ እወዳለሁ። የደቡብ ኢትዮጵያ ህዝቦች የየራሳቸው ቋንቋ፣ ባህልና ታሪክ ያላቸው መሆኑ እንደተጠበቀ ሆኖ ለአብነት ያክል በባህላዊ የቤት አሰራር፣ የእንሰት አመራረትና ዝግጅት፣ በተለያየ ጣዕም የሚዘጋጅ ክትፎ፣ እነዚህን ሶስቱን በማዋሃድ በህዝባዊ በዓላት አከባበር እንዲሁም በአገር በቀል እውቀቶች አጠቃቀምና በመሳሰሉት ለበርካታ ዘመናት የዘለቀው ኢኮኖሚያዊና ማህበራዊ ግንኙነቶች የክልሉን ህዝብ የሚያስተሳስሩ የጋራ እሴቶችና ለተቀረው ህዝብም በምሳሌነት የሚገለጹ መሆናቸውን ሁላችንም እንገነዘባለን። የክልሉ ህዝብ ለረጅም ዘመናት ሲተዳደርባቸው የነበሩ የየራሱ የተደራጀ ጥንታዊ አስተዳደርና የፖለቲካ ስርዓት ያለው ብቻ ሳይሆን የራሱን መሪ የሚሰይምበት፣ የስልጣን ርክክብ የሚያከናውንበት፣ የሐሳብ ልዩነቶችን የሚያስተናግድበት፣ ግጭቶችን በሰላማዊ መንገድ የሚፈታበት፣ በቋንቋው የሚዳኝበት፣ ማንነቱ የሚገለጽበት፣ የጀግንነት ተግባር የፈጸሙትን የሚያበረታታና የሚሸልምበት የዳበረ ጥንታዊ ባህላዊ አስተዳደር ስርዓት ባለቤት መሆኑ ታሪክ ብቻ ሳይሆን ዛሬም አባቶቻችን በዚህ መድረክ ሲያልፉ በምርቃትና በውዳሴ ያሳዩት ድንቅ ትዕይንት የባህላቸው አንድ ማሳያ ስለሆነ በዚህ አጋጣሚ የሲዳማን ሽማግሌዎችና ያደረጉትን ልዩ የምርቃት ስርዓት በታላቅ አክብሮት የምመለከተው መሆኑን ልገልጽላችሁ እወዳለሁ። አልፎ አልፎ በራሱ ውስጥም ሆነ ከአጎራባች ወንድሞች ጋር የሚከሰቱ ለሕይወትና ንብረት ውድመት ምክንያት የሆኑ ግጭቶችን በማስወገድ ጥንታዊ ባህላዊ ስርዓቱን በማጠናከርና በመጠቀም ኅብረ ብሔራዊ አንድነታችንን ለማስቀጠል የበኩሉን አስተዋጽኦ እንደሚያደርግ ከዚህ ኩሩ ሕዝብ ቅንጣት ታክል ጥርጣሬ እንደሌለኝ ላረጋግጥላችሁ እወዳለሁ። በዚህ ረገድ የፌዴራል መንግሥት ከክልሉ መንግሥት ጋር በመሆን አበክሮ የሚሠራ መሆኑም በድጋሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ክልሉ በአመዛኙ የመሬት ጥበትና ከፍተኛ የሕዝብ ቁጥር መጨመር ከሚስተዋልባቸው የአገራችን ክፍሎች መካከል አንዱ በመሆኑ በክልሉ የተመዘገበው ፈጣን እድገት የሁሉንም የክልል ነዋሪ ተጠቃሚነት ማረጋገጥ እንዳላስቻለ ከሕዝቡ የዕለት ተዕለት ኑሮ የምንረዳው በመሆኑ በጤና፣ በትምህርት፣ በመንገድ፣ በመብራት፣ በውሃና ሌሎች መሠረተ ልማቶች ለማዳረስ የተደረገው እንቅስቃሴ ረጅም ርቀት መጓዙ የሚካድ ባይሆንም ከሕዝብ ፍላጎት አንጻር ግን ገና ብዙ መስራት የሚጠይቅ ሰፊ ክፍተቶች ያሉብን መሆኑን መንግሥት በውል ይገነዘባል። ይህ እውነታ ለመለወጥ የፌዴራል መንግሥት ከክልል መንግሥት ጋር በመሆን
በየትኛውም ደረጃ ሥራ ሳይነቁ ሰርተው ለመለወጥ ደፋ ቀና የሚሉ የክልሉ ህዝቦች ከጎናችን በማሰለፍ በአጠቃላይ የክልሉ ህዝብ ህይወት በተለይም የወጣቱን ህይወት የተሻለ ማድረግ በትጋት እንደምንሰራ ላረጋግጥላችሁ እወዳለሁ። እዚህ ላይ ግን አንድ ልብንለው የሚገባ ጉዳይ ወንዝ ዳር ቆሞ የምትጠጣው ውሃ ከሰማይ እስኪዘንብ እንደምትጠብቅ ወፍ እግርና እጃችን አሳስረን በመቀመጥ መና ከሰማይ የምንጠብቅ ሳይሆን እየለፋን እየተጋን በትጋታችን ልክ ውጤታማ የምንሆንበት ነገር እንዲፈጠር ወጣቶቻችን በከፍተኛ ልህ እንድትተጉ ከአደራ ጭምር ላሳስብ እወዳለሁ። የደቡብ ክልል ህዝቦች ታታሪ ሰራተኝነት፣ ድንቅ የመቆጠብና የመሻሻል መንፈስ ከራሳቸው አልፈው ለበርካታ ኢትዮጵያዊ አብነታዊ ተምሳሌት መሆናቸው ይታወቃል። ይህስ ጠንክሮ የመስራትን ብቻ ሳይሆን የመተባበርና መደጋገፍን ዋጋ አስቀድሞ በመረዳት ባንክ ሳይፈጠር አክሲዮን ሳይመጣ ሴፍቲ ኔት ሳይቋቋም በፊት ባህላዊ የቁብና የድር ስርዓትን የመሰረተ ለተቀረው የአገራችን ህዝቦች ያሸጋገረ ድንቅ በህብረት የሚያምን ህዝብ መሆኑ በውል ይታወቃል። በዚሁ ባህላዊ ስርዓት ትንታኔ አያሌ የክልሉና የአገራችን ህዝቦች ችግር ማሸነፍ እንደቻሉት ሁሉ የዛሬው ትውልድም የአባት አያቶቹን ታታሪ ሰራተኝነት እንደ ድንቅ የመቆጠብና የመሻሻል መንፈስ ከመተባበርና መደጋገፍ ስርዓት ጋር በማስተሳሰብ ለራስ ለቤተሰብ ለክልልና ሀገራዊ እድገት የልማት አርበኛ እንዲሆን በዚህ አጋጣሚ በታላቅ ትህትና ጥሪዬን ላቀርብላችሁ እወዳለሁ። ከዚህ ቀደም በውጭ አገር ሰዎች የተያዙ የንግድ ስራዎችን በአገር ዜጎች መተካትና ሀገርን እጅ ከመጠምዘዝ የታደጉ በቤተሰብ የሚመራ ንግድ በኢትዮጵያ ያስተዋወቁ ቀደምት የልማት አርበኞች እንደነበሩ የዛሬዎቹ የዚህ ክልል ህዝቦች በመረዳዳት መታወቂያቸው የሆነውን ታታሪ ሰራተኝነት፣ ሀገር ወዳድነት በውስጣችሁ ሕያው መንፈስና የጉዞ አቅጣጫ ተቋሚ ኮምፓስ በማድረግ ለሀገራችሁ ሰላም፣ ዴሞክራሲና ልማት ዘብ በመቆም ታሪክ ትሰሩ ዘንድ ጥሪዬን አስተላልፋለሁ። ለኢትዮጵያ ብቻ ሳይሆን በደቡብ አፍሪካ የሚገኙ የዚህ ክልል ተወላጆችና ወጣቶች ታታሪነት፣ ሥራ፣ መለወጥ፣ ትብብር ምን እንደሆነ ለደቡብ አፍሪካ ህዝቦችም ያስተማሩ የሚያኮሩ ዲያስፖራዎች የፈለቁበት ክልል መሆኑን ላረጋግጥላችሁ እወዳለሁ። ውድ የደቡብ ብሔር ብሔረሰቦችና ህዝቦች፣ ይህ ክልል በመንደር በአካባቢ ያልታጠረ አድማስ ተሻግሮ አብሮ የመኖር ባህል ያለው ብቻ ሳይሆን በግለሰብና ማህበረሰብ መካከል ተፈጥሯዊ ሚዛን ጠብቆ የሚኖርበትን ሀገር በቀል የግብርና የተፈጥሮና ጥበቃ እንዲሁም የሕግ አስተዳደር ስርዓት ዛሬም ድረስ ማዝለቅና ለትውልድ ማሸጋገር የቻለ ታላቅ ህዝብ ነው። በዚህ ክልል የስምጥ ሸለቆ ትሩፋት የሆኑ የተለያዩ የውሃ ሀብቶች ለአብነት ያህል አባያ፣ ጫሞ፣ ሐዋሳ፣ የሩዶልፍ ሐይቆች፣ ኦሞ ወንዝና ሌሎችም የሚገኙበት ከመሆኑ በተጨማሪ ክልሉ በዓለም አቀፍ ደረጃ ዕውቅና ያገኙ የሚዳሰሱና የማይዳሰሱ ቅርሶች ለአብነት ያህልም የኮንሶ እርከን ሥራ፣ ጥያ ትክል ድንጋይ፣ የከፋ ጫካና ቡና፣ የሲዳማ ፍቼ ዘመን መለወጫ፣ የታችኛው ኦሞ ሸለቆ መካነ ቅርስ፣ የጌዶ ጥምር ግብርና ተጠቃሽና ዋነኞቹ ሲሆኑ ፍቼ ጨምበላላ የሀገራችንም ልዩ ድምቀት መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። እነዚህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ ያላቸው ሀብቶች የክልሉን ህዝቦች ተጠቃሚነት ማሳደግ ለሚችል ልማት መነሻ ብቻ ሳይሆን ደቡብንም ኢትዮጵያንም እስትንፋስ የሚሰጥና አንድነታችን የሚያጎላ ሕያው ዘላቂ ህዝቦች የሚያደርጉ ታላቅ ሀብቶች ስለሆኑ
እንደ ድል ባብትነታቸው ኢትዮጵያ የሚጠቀምባቸው መሆኑን ላረጋግጥላችሁ ወዳለሁ። በመጨረሻም በተለመደው የእንግዳ ተቀባይነት ባሉ ዳኤ ቡሾ የተምቢ ሐሹ ሶሮ ያታ ሐባይቱማ ዋቶ የምጠብኝ በላለደንታ ካፈር ንተን አሻም በማለት በፍጹም ፍቅር እጁን ዘርግቶ መርቆ ለተቀበለኝ የደቡብ ብሔር ብሔረሰቦች ህዝቦች ታላቅ ፍቅርና ክብር እንዳለኝ ልገልጽላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ልጆቿን ይባርክ። አመሰግናለሁ። ገለቴሞ ጠቅላይ ሚኒስትሩን እጅግ አድርገን እናመሰግናለን ላስተላለፉልን መልእክት፣ እንዲሁም ክቡር ርዕሰ መስተዳድሩንም ጭምር ያለን ትልቅ አክብሮት መሆኑን እንገልጻለን። በመቀጠል ለጠቅላይ ሚኒስትሩ ከክልሉ ማለትም ከደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት የተዘጋጀ ስጦታ አለ። ይህን ስጦታ እንዲያበረክቱልን ክቡር አቶ ደሴ ዳልኬን ገብዛለሁ። ስጦታው በባህላዊ መልኩ የተሰራ የክልሉን የጋራ እሴቶች የሚያሳይ እንሰት ጎጆ፣ እንዲሁም ደግሞ በመገኛነቱ ጭምር የሚታመንበት የቡና ምስል የያዘ ነው። ሌላም ስጦታ አለው ክልሉ። ይሄኛው ደግሞ የቡልኮ ነው። ተቀብያለሁ፣ አመሰግናለሁ እያሉ ነው ክቡር ጠቅላይ ሚኒስትሩ። መልካም የሥራ ዘመንና ስኬታማ የሥራ ዓመታት እንዲሆንልዎ በክልሉ መንግሥትና በራሴ ስም እመኝልዎታለሁ። በዚህ አጋጣሚ ለክቡር ጠቅላይ ሚኒስትራችን ደማቅ አቀባበልና አጋርነታችሁን በዚህ መልኩ ለገለጻችሁ፣ ከሁሉም የክልላችን አካባቢዎች ለመጣችሁ፣ በተለይም ለሐዋሳ ከተማና ለአካባቢው ሲዳማ ዞን ተሳታፊዎች ከፍ ያለ ምስጋናዬን አቀርባለሁ። በመጨረሻም ክቡር የኢፌዴሪ ጠቅላይ ሚኒስትር በዚህ ስታዲየም ለታደመ መሆን መላው ለክልላችንና ለአገራችን ህዝብ መልእክት እንዳስተላልፉ በታላቅ አክብሮት ይጋብዛለሁ። በታላቅ አክብሮት እንቀበላችኋለን። አይቴ ሄሮ ሰሮ ኡማ ፈያንኩም። የተከበራችሁ የደቡብ ብሔር ብሔረሰቦችና ህዝቦች፣ የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሐዋሳ ከተማና አካባቢ ነዋሪዎች፣ ክብራትና ክብራን፣ ታቦር ተራራን ከራስጌ የሐዋሳን ሐይቅ በግርጌ አድርጋ ከእድሜዋ በላይ በፈጣን እድገትና ግስጋሴ ላይ በምትገኘው የክልሉ መዲና በሆነችው ውቢታ
የፍቅር ከተማ ሐዋሳና በእንግዳ ተቀባይነት ህዝቦቿ መሃል በመ